ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። እንደምን አላችሁ ተማሪዎች? ይህ የአስረኛ ክፍል የሂሳብ ትምህርት ነው። የመጀመሪያ ዩኒት ሪሌሽንስ ኤንድ ፈንክሽንስ የሚል ጀምረናል። የዛሬው ሌሰን ዘጠነኛ ሌሰናችን ነው። ዘጠነኛ ሌሰናችን ኮምቢኔሽን ኦፍ ፈንክሽንስ ነው። በሰባት እና በስምንተኛው ሌሰን ፈንክሽን ምን ማለት እንደሆነ ዲፋይን አድርገን የተለያዩ ፈንክሽኖችን አይተናል። ዶሜን እና ሬንጅ ኦፍ ፈንክሽን እንዴት እንደሚፈለግም በተለያየ ኤግዛምፕል አይተናል። ዛሬ ደግሞ how to combine functions የሚለውን እንማራለን። ስለዚህ ሌሰን 9 combination of functions የሚለው በምን አይነት ነው ኮምባይን የምናደርገው? ምን ይላል መሰላችሁ? Just as two real numbers can be combined by the operations addition, subtraction, multiplication and division just to form another real number, these two functions can also be combined just to create a new function ይላል። ልክ እንግዲህ ሁለት ቁጥሮችን በመደመር በመቀነስ በማብዛት ወይም በማካፈል አንድ ሌላ ቁጥር እንደምናገኝ ሁሉ ሁለት ፈንክሽኖችንም እንደነዚሁ በእነዚሁ ኦፕሬሽንስ በመደመር በመቀነስ በማብዛትና በማካፈል አዲስ ፈንክሽን ክሬት ማድረግ እንችላለን። ስለዚህ ይሄንን እንዴት ነው ማድረግ የሚቻለው? እስቲ በሚከተለው አክቲቪቲ እንሄድ። ቀጥታ ወደ አክቲቪቲ እንሄድና ያንኑ ለማሳየት ሞክራለሁ። ኦኬ ተማሪዎች፣ አክቲቪቲውን ጽፌላችኋለሁ። Consider the functions f of x equal to x minus 3 and g of x equal to -1, then find a በአራቱ መደቦች የተሰጡ ነው። f plus g, f minus g, f times g and f over g. Next, b determine the domain and range of each functions f and g. c what do you think about the domains of the combined functions የሚል ጥያቄ ነው። እነዚህን እስቲ አንድ በአንድ እናያቸው። let's see the solution። የመጀመሪያው እንግዲህ a f plus g ነው። ቫሪያብላችን ማን ነው? of x ነው። ስለዚህ ይሄ ኮምባይንድ ፈንክሽን f plus g of x with the variable x ምን ይመጣል ነው። ይሄንን እስቲ የf of x እና የg of x ወስደን እንደምራቸው። f of x ምንድነው? 2x minus 3 ነው። ፕላስ g of x ደግሞ ምንድነው? -1። ስለዚህ እነዚህ ሁለቱን መደመር ይቻላል ወይ ነው። እነዚህን በመደመርበት ጊዜ ኮንስታንት ተርም ከኮንስታንት ተርም ጋር ነው። ስለዚህ this becomes 2x -3 plus -1 -4 ይመጣል። ስለዚህ ሪዛልታችንን combined function is a new function which is different from the two which is equal to 2x minus 4. ኦኬ b ላይ ስንሄድ f minus g ነው። አሁንም of x ነው የምንሄደው is equal to f of x minus g of x ብናደርገው ነው። ይሄ ምን ይመጣል? f of x 2x minus 3 ነው minus g of x -1 ኪኛዋ ማይነስ የኦፕሬሽናችን ናቸው። ይሄ g of x ቫልዩ ኔጌቲቭ ፕላስ ይመጣል። this becomes 2x minus 3 plus 1 ማለት ነው። ስለዚህ ይሄ ምን ይመጣል ተማሪዎች? 2x minus 2 ይመጣል። አያችሁ ልዩነቱን? አሁን this is a new function which is created by taking the difference f and g of the two functions f of x and g of x ማለት ነው። ወደ c እንሂድ። c f times g of x ነው is equal to አሁን ይሄንን እያንዳንዳቸው ፈንክሽን f of x times g of x ብታደርጉት this f of x 2x minus 3 times -1 ነው። ስለዚህ በኔጌቲቭ እያንዳንዱን ስናበዛው ይሄንን ምን ይመጣል? this is equal to minus 2x plus 3 ማለት ነው። -1 times 2x -2x -1 times -3 ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ነው። ስለዚህ ፖዚቲቭ 3 ይመጣል። ስለዚህ ሶሉሽናችን ይሄ ይመጣል። ይሄ d ላይ ስንሄድ f over g ነው የተጠየቅነው with respect to x or with the variable x። ይሄንንም f of x over g of x ብናደርገው f of x ምንድነው? 2x minus 3 ነው over -1 ይመጣል። ስለዚህ ይሄ ምን ይመጣል? በ1 ስታካፍሉት ይሄ -2x over -1 -2x ይመጣል። -3 over -3 plus 3 ይመጣል። እንግዲህ እያንዳንዳቸውን ደምረን አዲስ ፈንክሽን ፈጥረናል። ስለዚህ we can combine functions by the usual addition, subtraction, multiplication and division።
ያንን ነው ኮምባይን ልክ ቁጥሮችን ኮምባይን እንደምናደርግ ሁሉ በእነዚህ ኦፕሬሽንስ just to form a new number a new real number ፎርም ለማድረግ ፈንክሽኖችንም እንደዚሁ መደመር ይቻላል ነው። ስለዚህ ወደ ቢ ጥያቄ እንሂድ። እሺ ተማሪዎች የቢ ጥያቄ ደግሞ የእያንዳንዳቸውን ፈንክሽኖች ዶሜን ፈልግ ነው የሚለው። ዶሜን ማለት possible x value ወይም first component in the order pair xy። ስለዚህ first component ብቻ ወንነስትን ስለዚህ whenever xy belongs to the given function ማለት ነው። አሁን ፈንክሽናችን ማን ነው? ሪሌሽን በምን ሪሌትድ ነው? x - 3 እቺን ኔጌቲቭ ዋን ተዋትና x - 3 ነው f of x። ስለዚህ x ዜሮን በሰጡት ቫልዩ ማግኘት ይቻላል። ኔጌቲቭ ነምበር በሰጡት ቫልዩ ማግኘት ይቻላል። ፖዚቲቭ ነምበር በሰጡት ቫልዩ። ለዚህ ነው the domain of the function f አሁን አሳጥሬ ነው የምጽፈው ወደፊት d of f domain of f የሚለውን በዚህ ምልክት ያዙልኝ is set of all real number እቺኛዋ real number ምልክት ናት። ስለዚህ ያ ነው። ዶሜን ኦፍ ጂ ደግሞ ኔጌቲቭ 1 ነው። g of x equal to negative 1 ምን ማለት ነው? ለማንኛውም x ፊክስን ነው። the value of y is negative 1 ነው። ለየትኛው የፈለጋችሁትን x value ይሰዱ y value unchanged ነው። ያ ኔጌቲቭ 1 ነው። ለዚህ ነው g of x equal to negative 1 ብሎ ያለው። ስለዚህ domain of g is also all real numbers። አሁን ከነዚህ ከሁለቱ አንፃር የእያንዳንዳቸው በአዲሽን በሰብትራክሽን በመልቲፕሊኬሽን እና በዲቪዥን ያገኘናቸው ዶሜናቸው ምን ይመስላችኋል የሚል ጥያቄ ነው ሲ። ስለዚህ የሲን ለመመለስ የኤ መልሱን አግኝተናል። የኤ መልስ 2x - 4 መጥቶልናል። ስለዚህ 2x - 4 እንደምታዩት x can take any value። ስለዚህ ዶሜኑ ሪል ነምበር ነው። የቢም እንደዚሁ 2x - 2 ነው የመጣልን። ስለዚህ 2x - 2 x can take any value። ስለዚህ domain is all real number ለዲፈረንሱ ማለት ነው። እንደገና ለመልቲፕሊኬሽን ደግሞ ኔጌቲቭ 2x + 3 መጥቷል። ኔጌቲቭ 2x + 3 ደግሞ አሁንም x can take any value ማንኛውም ኔጌቲቭ ፖዚቲቭ ኦር 0። ስለዚህ አሁንም ዶሜናችን ለዚህ ኮምባይንድ ፈንክሽን ለf times g all real number ነው። ለf over g እንደዚሁ በአጋጣሚ ዲኖሚኔተራችን 0 ስላልሆነ እዚህ ኔጌቲቭ 1 ነው ዲኖሚኔተራችን። ስለዚህ ኔጌቲቭ 2x + 3 ነው። ይሄም all real number ነው። እንግዲህ እዚህ ላይ በአጋጣሚ የነዚህ አራቱም combined functions value ዶሜናቸው ያ ይሆናል ነው። ስለዚህ the domain of እንግዲህ እዚህ ላይ እንዳየነው the domains of f plus g f minus g f times g and f over g is their common domains ማለት ነው። የጋራ ዶሜናቸው ነው። የጋራ ዶሜናቸው ማለት የነዚህ ፈንክሽኖች ዶሜን ኦፍ f ኢንተርሴክሽን ዶሜን ኦፍ g የጋራ ዶሜን ማለት ነው። ነገር ግን በዚህ ስፔሻል ኬዝ ነው የf over g በአጋጣሚ አንድ አይነት እኩል ከነዚህ ጋር የመጣው። ምክንያቱም g ዲኖሚኔተር ስለሆነ 0 መሆን ስለሌለበት የዚህን ሁኔታ ወደፊት ለየት ያለ ስለሆነ ወደፊት በሚቀጥሉት ኤግዛምፕሎች እናየዋለን። ስለዚህ በዚህ ኬዝ ብቻ ነው የአራቱም ዶሜን የኢንተርሴክሽናቸውን ይወሰደው። ነገር ግን f over g ለየት ሊል ይችላል። ምክንያቱም g must be different from 0። ስለዚህ ነው ወደፊት እናየዋለን በሚል እንግዲህ እነዚህን ኦፕሬሽኖች የአራቱን ኦፕሬሽኖች በተለያየ ኤግዛምፕል እናያቸዋለን አራቱንም። ኦኬ sum and difference of functions ሁለቱን በአንድ ጋር እናየው። let f and g be two functions with overlapping domain ማለት የጋራ የሆነ ዶሜን ያላቸው ማለት ነው። then for all x which is common to both domains the sum or difference of f and g defined as follows ይላል። እንግዲህ ይሄ እንደ ሩል ነው። f plus g ቀደም ብለን በአክቲቪቲ እንዳየነው f plus g of x equal to f of x plus g of x and f minus g of x equal to f of x minus g of x። እነዚህ ሩሎች ቀላል ናቸው። እስቲ ኤግዛምፕል እና በኤግዛምፕል ሞር እናዳብራቸው። ይሄንን ሩል ሞር ምን ማለት እንደሆነ እኔ so let me write the example first. Okay, example given f of x to x plus 3 g of x x squared plus 2x minus 1 find f plus g of x f minus g of x give the domains of f plus g and f minus g evaluate f plus g and f minus g at x equal to 2 ይላል። ስለዚህ እነዚህን እስቲ አንድ በአንድ እንስራቸው በሚቀጥለው ፔጅ። ኦኬ ሶሉሽን a f plus g of x ነው። ቫሪያብላችን x ነው። ሩሉ f of x
plus g of x ነው ስለዚህ f of x 2x plus 3 ነው ይሄ f of x value ነው plus g of x ደግሞ x squared plus 2x minus 1 ነው ይሄንን 2x plus 3 get rid of the parentheses when bracketoችን እናጥፋ plus ስለሆነ ችግር የለም x squared plus 2x minus 1 ነው እንግዲህ ይሄንን ላይክ ተርሞችን ነው አንድ ጋር ኮምባይን የምናደርገው ልንደምር የምንችለው ላይክ ተርሞችን ነው ስለዚህ x squared ለብቻው ነው ስለዚህ x squared እናስቀድመው in descending order of exponents እናደርገው ስለዚህ ወይም ከትልቁ ኤክስፖነንት ወደ ትንሹ ከዛ 2x እና 2x 4x ነው እዚህ 2x አለ እዚህ 2x አለ plus 4x ነው ኮኤፊሺየንታቸውን በመደመር ወይም አሶሺዬቲቭ ኤንድ ኮሚቴቲቭ ፕሮፐርቲ በመጠቀም 3 minus 1 plus 2 ይመጣል አያችሁ ኮምባይን አደረገ this is a combined function by addition ማለት ነው ስለዚህ የሚቀጥለው b እንደዚሁ f minus g of x is equal to ምን ይመጣል ሩላችን f of x minus g of x ነው so ይሄ 2x plus 3 ነው bracket f of x minus in bracket አሁንም g of x x squared plus 2x minus 1 ይመጣል ስለዚህ ብራኬቱን አጥፉት this is equal to 2x plus 3 minus x squared ነው የሚሆነው በማይነስ ዲስትሪቢዩት እናደርገው minus 2x ይመጣል አሁንም በዚህ plus 1 ይመጣል ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ይመጣል ስለዚህ ኔጌቲቭ x squared ከነሳይኑ የዚህ ላይክ ተርም ለብቻ ያለውም ነገር ግን 2x minus 2x 0 ነው ከ2x ላይ minus 2x ስለዚህ እንደዚሁ ልጻፍላችሁ እንድታውቁት 2x minus 2x ነው commutative property and associative property ስለዚህ 3 plus 1 እንደዚህ እናድርገውና ይሄ ምን ይመጣል ኔጌቲቭ x squared ኔጌቲቭ x squared እዚህ 0 ነው ስለዚህ plus 4 ይመጣል so combined function ይሄን ይመስላል እንግዲህ combined functionን በአዲሽን and subtraction ካገኘን የሚቀጥለው ምንድነው የሚለው ሁለተኛው ጥያቄ የሚቀጥለው c ምንድነው የሚለው find their common domains ነው የሚለው ስለዚህ domain of f plus g እና domain of f minus g እንደምታዩት የዚህ all real number ነው የዚህም all real number ነው የእያንዳንዳቸው ዶሜን ደግሞ ምንድነው የሚመጣው this is the domain of f intersection the domain of g አድርጉት the domain of g ስለዚህ domain of f ምንድነው f of x 2x plus 3 ነው ይሄ all real number ነው all real number intersection domain of g እንደዚሁ ኳድራቲክ ስለሆነ all real number ነው ቀደም ብላችሁ አይታችሁታል ኳድራቲክ ፈንክሽን እና ሊኒየር ፈንክሽን ዶሜናቸው all real number ነው ስለዚህ የነዚህ ኮመኑ ያው real number intersection real number ይመጣል ስለዚህ the domain of both the functions f plus g and f minus g is their common domain of f intersection domain of g ይሆናል ነው ወደ d እንሂድ evaluate each of the functions f plus g and f minus g at x equal to 2 ነው የሚለው ስለዚህ ምንድነው የመጀመሪያው f plus g of 2 ማለት ነው ስለዚህ f plus g of x የመጣውን እናውቃለን x squared plus 4x plus 2 ነው ይሄ እዚህ ጋር ለማስታወስ f plus g of x is equal to x squared plus 4x plus 2 የመጣልን ስለዚህ እዚህ ጋር ማስገባን ነው ስለዚህ 2 በx ምትክ ስታስገቡ 2 squared ይመጣል plus 4 times 2 ይመጣል plus 2 ይመጣል ይሄንን ኢቫሉዌት አደረግነው ማለት ነው በx ምትክ 2 አስገባን ይሄ 4 plus 8 plus 2 ስለዚህ ይሄ 14 መጣ ማለት ነው ኢቫሉዌት አደረግነው f minus g ንም እንደዚሁ ካልኩሌት ማድረግ ይቻላል f minus g of x of 2 is equal to ያ ደግሞ ምን መጣል f plus x negative x squared plus 1 f minus g of x is equal to x squared minus negative x squared plus 4 ይሄን የመጣው ስለዚህ ይሄንን ቱን እዚህ ውስጥ ማስገባት ነው and this becomes negative 2 squared plus 4 ይመጣል and this is 2 squared is 4 negative 4 negative ኋላ ስላለች plus 4 and this is equal to 0 ስለዚህ we evaluate እንግዲህ የነዛን ዶሜን አግኝተናል ነው እንግዲህ ኖት አለቻችን ኖት ይጻፍላችሁ
Okay, as a note, any restrictions on the domains of the functions f or g must be considered when we form addition of two functions or subtraction of the two functions f or g. ስለዚህ restriction ካለው ለምሳሌ f of x equals square root of x ከሆነ restriction ምንድነው? x ኔጌቲቭ መሆን የለበትም። x is greater than or equal to 0 square root of x ከሆነ እንግዲህ እንደዚህ አይነት restrictions 1 over x ከሆነ x must be different from 0 f of x equal to 1 over x ከሆነ ስለዚህ እንደዚህ አይነት restrictions considered መሆን አለባቸው when combining functions by addition or subtraction, multiplication or division. ስለዚህ ለአራቱም ይሄ ይሰራል ማለት ነው። ስለዚህ እስቲ ኤግዛምፕል ልስጣችሁ። እዚች ላይ ኖት ወይ ከሰጣችሁ ጋር የተያያዘ ጥያቄ ነው። ይሄ ኤግዛምፕል let f of x equals square root of x plus 2 and g of x equal to 1 over x minus 2. Find domain of f. ይህንን ቀደም ብዬ እንድታውቁት ነግሬያችኋለሁ። domain of f, domain of g, domain of f plus g and domain of f minus g. እነዚህን ፈልጉ ነው የሚለው። ስለዚህ እስቲ እነዚህን የአራቱን ዶሜን እንፈልግ። ኔክስት ፔጅ። እሺ የመጀመሪያው f of x equal to square root of x plus 2 ነው። እንደምታዩት square root of positive numbers or 0 ነው የሚቻለው። ስለዚህ እዚህ ላይ ምንድነው ማወቅ ያለብን? x plus 2 ውስጥ ያለው expression it must be greater than or equal to 0 ብላችሁ ነው የምትሄዱ። ይሄ የሚያመለክተው this implies x is greater than or equal to negative 2 ነው። ስለዚህ ዶሜናችን thus the domain of the function f is the set all x such that x is greater than or equal to negative 2 ይሄንን ወይም ከኔጌቲቭ 2 በላይ ማለት ነው። greater than ወደ ቀኝ ነው እንደምታዩት፣ ኔጌቲቭ 2 ከኋላ ነው። ስለዚህ በነምበር ላይ እዚህ ጋር እንደዚህ ብታዩት እዚህ ኔጌቲቭ 2 አለ፣ እዚህ 0 አለ። ይሄ ነምበር ላይ ነው። ከኔጌቲቭ 2 ወደ ቀኝ ማለት ነው greater than ወደ ቀኝ ማለት ነው። ስለዚህ ይሄ ምንድነው? ከኔጌቲቭ 2 ጀምረን this is equal to ከኔጌቲቭ 2 ጀምረን እስከ ፖዚቲቭ ኢንፊኒቲ ስለዚህ ይሄ ኔጌቲቭ 2 ስለሚጨምር እንደዛ አይነት ብራኬት ነው። ይሄ በኢንተርቫል ነው። ይሄ በሴት ቢልደር ኖቴሽን ዶሜን ኦፍ ኤፍ እናገኘን ነው። ሲሚላርሊ g of x ን ብንሄድ g of x equal to 1 over x minus 2 ነው የሚለው። እዚህ ላይ ዲኖሚኔተር አለ። ለዜሮ ማካፈል ስለማይቻል x minus 2 must be different from 0. x minus 2 must be not equal to 0. 0 መሆን የለበትም። This implies that adding 2 to both sides x is not equal to 2. ምክንያቱም ሁለት ብታስገቡ 0 ይመጣል። 1 over 2 minus 2 2 minus 2 is 0. 1 over 0 is undefined ይመጣል። ለዚህ ነው ይሄንን domain of g በስንጽፈው ምን ይመጣል? thus the domain of g is equal to the set of all real numbers except 2 ማለት ነው። except or without 2 ማለት ነው። ይችን ማስወገድ ማውጣት አለብን ማለት ነው። ስለዚህ without 2 ይሄንን በኢንተርቫል ሲገልጹት እዚህ ላይ አሁንም ነምበር ላይን አለ፣ እዚህ ሁለት አለ። ከሁለት ሁለትን አይጨምርም። ከሁለት በቀኝ greater than 2 በግራ less than 2 የሚለው። ስለዚህ ሁለትን ሳይጨምር ከሁለት ወደ ቀኝ ከሁለት ወደ ግራ ያለው በሙሉ ይሆናል። ስለዚህ ይሄ ወደ ግራ ያለው ማለት from minus infinity up to 2 ነው። ሁለትን አይጨምርም። ስለዚህ ዩኒየን አሁንም ሁለትን አይጨምርም። ወደ ቀኝ ያለውን ግን all positive numbers። ስለዚህ በኢንተርቫል ኖቴሽን ይሄን ይመስላል። ይሄን ማሳያችሁ ያለ ምክንያት በተለያየ አይነት ሁኔታ አንድን ሴት መጻፍ ይቻላል። ይሄ ኢንተርቫል ሪፕሬዘንቴሽን ኦፍ ሴት ነው። ይሄኛው ሴት ቢልደር ሜተድ x such that x is different from 2 የሚለው ሴት ቢልደር ሜተድ ነው፣ ወይም ሴት ኦፍ ኦል ሪል ነምበርስ ዊዛውት 2 ማለት ነው። ስለዚህ በዚህ ልንገልጸው እንችላለን ነው። now the domain of the sum or the domain of the difference of the two functions takes their common domains. Domain of f intersection domain of g. Domain of f እንደምታዩት this is equal to ከኔጌቲቭ 2 እስከ ኢንፊኒቲ ያለው ብቻ ነው። ኢንተርሴክሽን ያኛው ደግሞ r without 2 ነው። ይሄንን ነው እንግዲህ ኢንተርሴክት የምናደርገው። ስለዚህ this was set intersection this set ነው። ይሄ ማለት ምን ማለት ነው? እስቲ በዚህ ነምበር ላይ ነው። እዚህ ኔጌቲቭ 2 አለ፣
ኔጌቲቭ ቱን ጨምሮ የመጀመሪያው ከዚህ ወደዚህ ማለት ነው የመጀመሪያው from negative 2 up to infinity ነው ሁለተኛው r without 2 ማለት እዚህ ጋር 2 አለ 2 አይጨምርም እዚህ ስለዚህ ከዚህ ወደዚህ ከዚህም ወደዚህ ማለት r without 2 ነው ስለዚህ የጋራው ማን ነው ተመልከቱ የጋራው ከዚህ እስከዚህ ድረስ ሁለትን አይጨምርም ከሁለት በላይ ከኔጌቲቭ 2 ኔጌቲቭ 2 ጨምሮ እስከ 2 ድረስ እንደገና ከሁለት በላይ ያለው በሙሉ ነው ከዚህ ወደዚህ ያለው ለአንደኛው ብቻ ነው የሚሰራው ለዚህኛው ለመጀመሪያው አይሰራም ስለዚህ የጋራው ከዚህ በላይ ነው እዚህ ጋር እቺን ሁለት አይጨምርም ወደዚህ ያለው ይቀጥላል ተመልከቱ ሁለት ላይ ያቋርጣል ሁለት ላይ አይሰራም ስለዚህ this is equal to from negative 2 up to positive 2 ሁለትን አይጨምርም ኔጌቲቭ 2 ይጨምራል ዩኒየን ሁለትን አይጨምርም up to infinity አያችሁ እንዴት እንደገለጽኩት this is their common domain ናቸው ይሄን ይመስላል እንግዲህ ተማሪዎች ለምሳሌ ከኔጌቲቭ 2 በታች ማንኛውም ቁጥር ኔጌቲቭ 3 ብትወስዱ ኔጌቲቭ 3 ለዚህኛው ሊሰራ አይችልም ማለት ነው ለኮምባይንድ ፈንክሽኑ ዶሜን ሊሆን አይችልም ነው ለምን ኮምባይንድ ፈንክሽኑ ኦሬዲ ኮምባይን አድርጋችሁ ለምሳሌ ኔጌቲቭ 3 እዚህ ብታስገቡ ኔጌቲቭ 1 ነው ኔጌቲቭ 3 + 2 ኔጌቲቭ 1 ስኩዌር ሩት ኦፍ ኔጌቲቭ 1 አንድ ፋይንድ ነው ኢን ዘ ሴት ኦፍ ሪንግ ነምበርስ ስለዚህ አይሰራም ለአንዱ ካልሰራ አይሰራም ማለት ነው እንግዲህ ለዚህ ነው ዶሜናችን ከዚህ የጋራ ዶሜናችን ይሄ ነው ለሁለቱም f+t and -t ይሄን ይመስላል ነው እስቲ አንድ ኤክሰርሳይዝ ሰርተን እናብቃ ኦኬ ኤክሰርሳይዝ let f of x equal to x squared plus 5 and g of x equal to square root of 1 minus x find f plus g of x f minus g of x ይላል and the domains of f plus t and f minus t ይሄንን ጥያቄ ሰርተን እንውሰድ እና ቢ ቀላል ነው f plus g of x equal to f of x plus g of x ይሄ ሩሉ የተሰጣችሁ ነው f of x x squared plus 5 ነው plus g of x square root of 1 minus x ነው b f of x minus g of x የሚለውም ሩሉ f of x minus g of x ነው ስለዚህ f of x x squared plus 5 ነው minus g of x ደግሞ 1 minus x ነው ይሄ ማይነሱ ያው ራዲካሉን በሙሉ ይዛል ማለት ነው ስለዚህ minus g of x ነው ስለዚህ f of x f plus g of x እና f minus g of x መፈለጉ ያው ቀላል ነው እስቲ ዶሜናቸው ጋር እንምጣ ዶሜን of f ምን ይመስላል x squared plus 5 ነው እንደምታዩት x squared plus 5 ከሆነ x 0 ከሆነ 0 squared plus 5 ይመጣል defined ኔጌቲቭ ቫልዩ ብታስገቡ ኔጌቲቭ 1 ብታስገቡ ለምሳሌ ኔጌቲቭ 1 squared is positive 1 ፖዚቲቭ ቫልዩ ብታስገቡ ለምሳሌ 2 ብታስገቡ 2 squared is 4 4 plus 5 ጋር ይመጣል ማለት ነው ስለዚህ ዶሜኑ ለx ቫልዩ የምንሰጠው it can be any negative 0 or any positive ስለዚህ ዶሜናችን the set of all real numbers ባጭሩ the set of all real numbers What about the domain of G? Domain of G square root ነው square root ያለው ፖዚቲቭ መሆን አለበት ስለዚህ domain of G ለማግኘት መጀመሪያ ምን ማግኘት አለብን 1 minus x must be greater than or equal to 0 ብለን መሄድ አለብን ይሄንን ሶልቭ ስታደርጉት subtracting 1 from both sides negative x is greater than or equal to negative 1 minus 1 on both sides 0 minus 1 ይመጣል 1 minus 1 0 ይመጣል ስለዚህ negative x is greater than divide both sides by negative 1 or multiply by negative 1 ስለዚህ በማባዛት ጊዜ ሳይኑ ይቀይራል so x must be less than or equal to 1 ከአንድ በታች ያለው ነው የሚሆነው ከአንድ በላይ ያለው ልንወስደው አንችልም ለምሳሌ ሁለትን ብትወስዱ 1 minus 2 ይመጣል 1 minus 2 is negative 1 square root of negative 1 is not a real number ስለዚህ ነው x must be less than or equal to 1 ስለዚህ domain of G ባጭሩ all x such that x is less than or equal to 1 ብለናል ወይም በኢንተርቫል ኖቴሽን ከአንድ በታች ነው ከኔጌቲቭ ኢንፊኒቲ እስከ 1 ድረስ አንድን ይጨምራል ስለዚህ እና domain of G ይመስላል አሁን የሁለቱ ዶሜን እነዚህ ኢንተርሴክሽን መሆን አለበት the domain of f plus G or the domain of f minus G must be the intersection of the two domains. Thus, the domain of f plus t and the domain of f minus t must be equal to domain of f
intersection domain of G. Domain of F real number ነው። domain of G ደግሞ a set containing from minus infinity up to 1 including 1 ነው። ስለዚህ እነዚህ በሙሉ real number ስላሉ ይሄ የጋራቸው ይሄ ይመጣል። and this becomes from minus infinity up to 1 including 1 ይመጣል ማለት ነው። ስለዚህ ይሄ is their common domain ከአንድ በታች ያለው ለf ፕላስም ሆነ ለf ማይነስ g ያለውን ብቻ ነው የምንወስደው። ከአንድ በላይ ብንወስድ አንድ ፋይንድ ወይም አንደኛውን ማለት ኮምባይንድ ፈንክሽኑ አይሰራም ማለት ነው። እንግዲህ ተማሪዎች ለዛሬ እዚህ ላይ ይበቃናል። ለሚቀጥለው ፕሮዳክት እና ኮኤፊሺየንት ኦፍ ፈንክሽንስ እናያለን። ሼር፣ ላይክ እና ሰብስክራይብ ማድረጋችሁን እንደዚሁም ኮሜንት መስጠታችሁን እንዳትረሱ። ቻው። ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ